سلام دينا يستلين ودي هانا لميدابي تسويش اندامي سنبتاتشو زاري من نقينيو انسرا يشكلا ماكلو انقدي بتقام بزو عينات يشكلا تقويشو يايونا عهون من نقينيو يمام رچا بوتاونا بكت دايدقمو يهالك عباس بوتا ورزا هيدن من نيهونا المالتدو استي عبران هلونم نقر عند لايني لبروغراماتشن عديس كوناتشو سبسكرايب ميلون بتا ممتشان بيت سابي هونون عبراتشن قويف ماتشا انجدي اهون من نغانيو افارو تشمي كماچو بت بوتا نو يي يمتايوت افر قدم يونهج انات اناغرن نبره سو عندنا نغراچن كماريامونز نو ميمطاو كزا يمطاو قطتا كماريامونز ازي نو ميكماچو معناتنو كماريامونز نو يمطاو كماريامونز بقى كزا يمطاو نو قطتا انانت ارطمون تقفرو ازي يمطال اش كزا ناسطوالن يدرقال كزا بوها يراسال كوستوتو دمباقي بغل يتاشا يرقطال باشي معناتنو
ያተርሱ ታሽቶ ይቀመጣል ከዛ ላይ ነው የሚሰራ ከዛ ላይ እየተቀለሰ እዛ ያየኑ ቤት ይሰራል ማለት ነው ከዛ ወጥቶ መሬት ላይ ይደረግና እንዲደርቆ ከዛ ነው ወደ ማለት ነው ምፈልገውን ሰርቺ ወደ ፀሐይ ያወጣል ምፈልገውን አይነት ከዛ ላይ እየቀነስኩ ሰራለሁ አሁን አንድ ጀበና ለማምረት ያን ቆንጆ ለማድረግ ስንት ጊዜ ነው የሚፈጀው በአንድ ቀን የሚያልቅ ነው በአንድ ቀን አያልቅም ከፀሐይ ጋር የተያያዘ ነው ሲጀምረኛ ስራ ስለዚህ አየር ይፈልጋል በደንብ መድረቅ ይፈልጋል አለበለዚያ ይሰበራል በጣም ተሰባሪነቱ ይብሳል በዚህ ክረምት አላስቸገራችሁም ግን እንደዚህ እንዴት ነው የምታረጉት ታዲያ ያው በቃ እርስ በርስ በመተዛዘን በመከባበር አንዷ ካዳረቀች ባንዷ ላይ አዋጣን ኩበት ምንጭቱን እየገዛን እያዋጣን እናዳርቃለን እንጂ በጣም አድካሚ ልፋት አለ የሚወድቀው የሚሰበር በዛ ላይ ደግሞ ጭሱ እንደምታዩ ከባድ ነው አሁን ደግሞ የምንገኘው የመጨረሻው እሳት የሚቃጠልበት ቦታ ነው። ይሄ እዚህ ጋር ተቃጥሎ እዚህ ጋር እንደምታዩት በዚህ በቅጠል ይታሻል ይጠቁራል ማለት ነው። አሁን እዚህ ጋር ጀበናዎቹን ያቀበለቻት ነው እናደርገው። አሁን ከዚህ እዚህ ላይ እዛ ላይ የምናደርገው እርጥብ ይሆነው ነው። እሺ ከዛ ላይ እናወርድና እዚህ ላይ እናረጋዋለን። ትንሽ ደረቅ ያለው ማለት ነው። ከዚህ እናወርድና እንደዚህ እንድናደርገው ውስጥ እናስከባለን። ከዛ እንደዛ ካደረግን በኋላ ወደዚህ እናመጣና መልሰን እዚህ ላይ እናደርጋለን። እዚህ ላይ አርገን ትንሽ አጫጭስን ልክ እንደዚህ ማለት ነው እናጫጭስበታልና ሲጨስበታል በጣም ጭስ ነው። እነዚህ እናቶቻችን ግን ሙሉ ቀን ነው ይሄን ነገር የሚሰሩት። እኛ አሁን 5 ደቂቃ አይሆነንም እዚህ ቆየነው ግን እንደምታዩት በቃ እንበይ ራሱ መጥቷል። በጣም ነው ጭሱ ከባድ ነው ግን እንደዚህ ነው እየሰሩ እነዛ የሚያማምሩ ሸክላዎችን በመጨረሻ መናያቸው ማለት ነው። እንግዲህ አሁን እዚችን የምናያት ላቀሽ ትባላለች ስም ሰጥተዋታል። የእጣን ማጨሻም ተሆናለች እንዲሁም የፈለጋችሁት ማድረግ ትችላላችሁ። ለበዓል ስጦታ ከፈለጋችሁ መስጠት ትችላላችሁ። ዋጋቸው ደግሞ ተመጣጣኝ ነው 30 ብር ይላል ማለት ነው። እዚች ጋር የምናገኘው ነው ጀበና አለ የስኳር ማስቀመጫ አለ እጣን ማጨሻ እንዲሁም ሲኒዎች አሉ። ይሄ ሙሉ ሴቱ 1500 ብር ነው። ሌላው ደግሞ የምናየው እዚች ጋር የአበባ ማስቀመጫ ነው። እንደምታዩት በጣም ቀላል ነው ራሱ ስትይዙት። ሌላው ደግሞ እንጨት ነው የሚመስለው። ይሄ ሁሉ ግን በጥበብ የተሰራ ነው እነሱ ራሳቸው ስለውበት ነው እና በጣም ነው የሚያምረው። ቫዝ በሸክላ የተሰራ የአበባ ማስቀመጫ ነው። ሌላው ደግሞ እዚህ ጋር ብዙ ጊዜ አልተለመደም እና የካምፋየር የሸክላ እቃ ነው። እዚህ ስር እሳታችሁን ታቀጣጥላላችሁ። ሌላው ደግሞ እዚህ ጋር በእሳቱ ይወጣል በትንሹ ነው። ይሄ ደግሞ ተለቀባለው ደግሞ እዚህ ጋር አለ ማለት ነው። ይሄ ሁሉ ኢትዮጵያውያን ራሳቸው የሚያመርቱት በጣም ቆንጆ ቃ ነው። ይሄ 5000 ብር ይላል። ይሄ ደግሞ በትንሹ ይሄ ደግሞ በትልቁ ነው ማለት ነው። ሌላው ደግሞ እዚህ ጋር የምናየው ከሸክላ የተሰራ ማንቆርቆሪያ ነው። ለኤቭሪዴ ዩዝ የሚሆን ውሃ ታፈሉበታላችሁ፣ ሻይ ታፈሉበታላችሁ። እንደምታዩት የራሱ የሆነ ክዳን በጣም የሚያምር በዲቴል የተሰራ ነው። ቁቁረቱ ደግሞ እንዳይቆሽሽ ለመቆሸሽም ጥላሸትም ቢነካው ምንም ችግር የለውም ማለት ነው። እና በጣም ነው የሚያምረው። እኔ እንደዚህ አይነት ነገር አይቻላቅም እርግጠኛ ነኝ እናንተም አይታችሁ ታታቁ። ሌላው ደግሞ ልዩ የሆነ ነገር እዚህ ጋር ያየነው ረከቡት ነሽ ማለት ነው። እንደምታዩት ቀለል ያለ ቀረብ ብላችሁ ደግሞ መታዩት በጣም የሚያምር የአርት ስዕል ያለበት ነው። ከስሩ እንደምታዩት አራት የሆኑ እንደዚህ ማስቀመጫ መደገፊያዎች አሉት። ከዛ ይሄን እንደዚህ በማድረግ ከፈለጋችሁ ተለያዩ ነገሮችን እላዩ ላይ በማድረግ ለበዓላት እንዲሁም እንግዳ ሲመጣባችሁ ማቅረብ ትችላላችሁ ማለት ነው። እዚች ጋር ደግሞ ትንሽዬ ጀበና የምትመስል ካሰች ትባላለች። ዋጋዋ 30 ብር ነው። እንዲሁም የተለያዩ ነገሮችን አስቀምጣችሁ ይዛችሁ ከቦታ ቦታ ለማንቀሳቀስ የማይከብድ ነው እና መጣችሁ ጎብኝት እንላለን።